ሰላም እንዴት ናችሁ? የክሽን ቲዩብ ነው። ዛሬ የቺክፍሌ ቺክን በርገር እንዴት እንደሚሰራ አሳያችኋለሁ። በጣም ቀላል ነው፣ ትወዱታላችሁ። አሁን ወደ አሰራሩ። እሺ መጀመሪያ የሚያስፈልጋችሁን ዶሮ እንደዚህ ትቆርጡና በዚህ መጠን አጥባችሁ እንደዚህ ታዘጋጃላችሁ። እንደምታዩት ሳይዙ በጣም አልወፈረም፣ በጣም አልቀጠንም። ስለዚህ በሚጠበስበት ጊዜ ቶሎ እንዲበስል ስለሚረዳው በምትቆርጡበት ጊዜ ሳይዙን አስተካክላችሁ መቁረጥ አለባችሁ። ያዘጋጃችሁትን ዶሮ እንደዚህ ቤት ውስጥ ባላችሁ ማቴሪያል መታ ታረጉታላችሁ። ዶሮን እንደዚህ ካዘጋጀን በኋላ ማሪኔት የምናደርግበትን ቀጥለን እናዘጋጃለን። ስለዚህ አሁን በጎድጓዳ ሳህን 2 ካፕ በተር ሚልክ እንጨምራለን። አሁን ከዛ በመቀጠል 2 ማንኪያ ሀት ሶስ ወይም ሰራቻ እናደርግበታለን። ከዛ ቀጥለን ደግሞ ጨው፣ ቁንዶ በርበሬ፣ ጋርሊክ ፓውደር እና ከዛ በመቀጠል በርበሬ እናደርግበታለን። የምንፈልጋቸውን ነገሮች ከጨመርን በኋላ በደንብ አድርገን እናዋህደዋለን። አሁን ቅድም ያዘጋጀነውን ዶሮ እዚህ ውስጥ እንጨምራለን። የጨመርነውን ዶሮ በደንብ አድርገን እናደባልቀዋለን። ግላፍ መጠቀም ትችላላችሁ እዚህ ጋር እንደየፍላጎታችሁ። በደንብ አድርገን እናደባልቀዋለን። ሻውን በደንብ ከተደባለቀ በኋላ አንከድነውና ለ2 ሰዓት ወይም ከዛም በላይ እስከ 24 ሰዓት ድረስ ፍሪጅ ውስጥ ማቆየት ትችላላችሁ። 2 ሰዓትም ከቆየ በኋላ መስራት ትችላላችሁ። እሺ ከ24 ሰዓት በኋላ ከፍሪጅ አውጥቼዋለሁኝ። እንደዚህ ሲሆን በደንብ አድርጎ ፍሌቨሩን በደንብ ስለሚያገኘው ቆንጆ ጣዕም ይሰጠናል። አሁን ቀጣዩ ስቴፕ ታያችኋለሁ። አሁን ሌላ ጎድጓዳ ጋር ታዘጋጁና ፍርኖ ዱቄት፣ ቁንዶ በርበሬ፣ የጅንጅብል ቅመም፣ የሽንኩርት ቅመም፣ ጨውና ፓፕሪካ አድርጋችሁ በጎድጓዳ ሳህኑ ላይ ትጨምሩታላችሁ። እዛ ላይ ካሁን ላይ በብረት ድስት ወይም በጎድጎድ ባለ መጥበሻ የሚበቃችሁን ያህል ዘይት አድርጋችሁ በሚዲየም ሂት ታግላላችሁ ዘይታችሁ። ከዛ አሁን ቺክኑን እያወጣን በዱቄቱ በደንብ አድርገን እንሸፍነዋለን። በደንብ አድርገን እናዳርሰዋለን። በደንብ እያረጋችሁ እያገላበጣችሁ በዱቄቱ ትሸፍኑታላችሁ። እሺ ቺክኑን በመጠብሱበት ጊዜ ሳይበስል ማገላበጥ አያስፈልግም። እንደዛ ስታረጉት
ዘይት ወደ ውስጥ እያስገባ ስለሚሄድ በጣም ኦይሊ ይሆናል። ስለዚህ በየሳይድ 4 ደቂቃ እንዲበስል በሚዲየም ሂት ላይ ተውታላችሁ። ያው እዚህ ጋር እንደምታዩት ስገለብጠው ጎልደን ከለር ይዟል። ስለዚህ በስሏል፣ ቆንጆ ሆኗል። እኔ ወደ ሌላኛው ሳይድ እገለብጠዋለሁ። ከዛ ልክ በዚህኛው ሳይድም 4 ደቂቃ እንዲበስል አድርገዋለሁ በሚዲየም ሂት። ይሄው አሁን እንደምታዩት ቆንጆ ሆኖ በስሏል። አሁን እዚህ ጋር የምታዩት ዳቦ፣ ቲማቲም፣ ሽንኩርትና ሰላጣ ለበርገሩ አብሮ ማባያ ነው የሚሆነን። ዳቦ በቤት ውስጥ ነው የተጋገረው። እንደምታዩት በጣም ቆንጆ ነው፣ ያምራል ሲታይ ራሱ። በሌላ ቪዲዮ እንዴት የበርገር ዳቦ እንደሚሰራ አሳያችኋለሁኝ። አሁን ግን ወደዚህኛው እንሂድ። አሁን ለበርገር የሚሆን ማባያ ሶስ ሰርቻለሁኝ። ይሄ በጣም ቀላል ነው። ካቻፕና ማዮኔዝ አንድ ላይ አድርጋችሁ ማዋሃድ ነው። በጣም ቆንጆ ጣዕም አለው። ስለዚህ ይሄንን ከዳቦ ስርና ከላዩ ላይ እንቀባለን በትንሽ አድርገን። እሺ ተመልካቾቼ በርገሩ ይሄው ደርሷል። በጣም ትወዱታላችሁ። ሰርታችሁ ተመገቡ። የዩቲዩብ ቻናላችንን ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። ቻው።